ሰላም የሬዲዮ ታዳሚዎች እንዴት ናችሁ? አብራችሁን ስላላችሁ እናመሰግናለን። ሐሳቦቻችሁን ንገሩን በኢሜይልና በፌስቡክ theodoros@gmail.com የኢሜይል አድራሻችን ነው። ሬዲዮት ብላችሁ ፈልጉን @ryot ፌስቡክ ላይ በእንግሊዝኛም በአማርኛም የተጻፈ ነው። በገጻችንም ላይ ያሻችሁን ሐሳብ መልእክት ብትሰዱልን ሸር ሬዲዮት እንድንሰራ ትረዱናላችሁ። ስለምትመለከቱን በመላ ዓለም ሆናችሁ ስለምትከታተሉን ግን እጅግ አድርገን እናመሰግናችኋለን። የዛሬው ጨዋታችን ከሳምንት የቀጠለ ነው። ዛሬም ምናወራው ከተዋናይ ጸሐፊ ተውኔት አዘጋጅና ገጣሚ ዓለም ጸሐይ ወዳጆ ጋር ነው። ዓለም ጸሐይ ወዳጆ የመጀመሪያ ደረጃ ትምህርቷን በተማረችበት በፊታውራሪ ሀብተ ጊዮርጊስ ትምህርት ቤት ውስጥ የስነ ጽሑፍ እንቅስቃሴዋን ጀመረች። መምህራን ሁሉ ሌሎችም ባለሙያዎች አብረዋት ሆነው የምትሰራውን ስራ እያበረታቱ ለመድረክ ያበቋት ትልቅ አርቲስት ናት። እጅግም እናከብራት። በመድረክም ላይ ህልሞቼ ከምትላቸው ታላላቅ ተዋንያንና የኪነ ጥበብ ሙያተኞች ጋር የመስራት እድል ነበራት። በዚህም እሷ በጣም ደስ ይላታል። ዓለም ጸሐይ ወዳጆ ገና በማለዷ ነው መንገዷን የለየችው። በመድኃኔዓለም ከፍተኛ ሁለተኛ ደረጃ ትምህርት ቤት በምትማርበትም ወቅት የኢትዮጵያ የከፍተኛ ሁለተኛ ደረጃ ትምህርት ቤት የስነ ጽሑፍ ውድድርን በአንደኝነት አሸንፋለች። ከዛም በኋላ ደግሞ በትወና፣ በዝግጅት፣ በድርሰትና በቲያትር አስተዳደር ወይም አመራር ረዘም ላለ ጊዜ አገልግላለች። እዚህም በስደት በአሜሪካ በኖረችባቸው ከ20 ዓመት በላይ በሚሆን ጊዜ የመጀመሪያ የኢትዮጵያ የኪነ ጥበብ ባለሙያዎች ማህበርን ለማቋቋም መከረች። ያ ሳይሆን ሲቀር ደግሞ የጣይቱ የትምህርትና የባህል ማዕከልን አቋቁማ ለኢትዮጵያውያን የኪነ ጥበብ አፍቃሪያን ጥላ የሚሆን ማዕከል ሰርታለች። አርቲስት ዓለም ጸሐይ ወዳጆ ከ50 በላይ ለሚሆኑ የድምፃውያን የዘፈን ግጥሞች ሰጥታለች። በቀደመው ሳምንት ዝግጅታችን ላይ የዘፈን ግጥሞቿን በተመለከተ በስፋት አውርተናል። ሆኖም አሁን ዛሬ ለምትከታተሉ አድማጮቻችን ለመጥቀስ ያክል ከሰራችላቸው ወይም ግጥም ከጻፈችላቸው ድምፃውያን የተወሰኑትን እጠቅሳለሁ። ጥላሁን ገሰሰ፣ ሙሉቀን መለሰ፣ አስቴር አወቀ፣ መልካሙ ተበጀ፣ ነፃነት መለሰ፣ ሂሩት በቀለ፣ ሂሩት ግርማ፣ መሐሙድ አህመድ፣ ቴዎድሮስ ታደሰ፣ ዳዊት መለሰ፣ ደረጀ ደገፋው፣ ኩኩ ሰብስቤ፣ በዛ ወርቅ አስፋው፣ ጸሐይ ዮሐንስ ይገኙባቸዋል። እንግዲህ እነዚህ ስለ ኢትዮጵያ ዘፈን ስናስብ በቀዳሚነት የምናስባቸው ሰዎች ናቸው። እንደገለጽኩት ባለፈው ዝግጅታችን ላይ ስለ ዘፈን ግጥሞቿ አውርተናል። ዛሬም በዚህ ዝግጅታችን አብራን ልትሆን ስለፈቀደችና ከሌላት ጊዜ ስለሰጠችን እናመሰግናታለን። ዓለም ጸሐይ ዛሬም እንኳን ደህና መጣሽ። እሺ፣ ለመጀመሪያ ጊዜ በፕሮፌሽናል በሚባል ወይም ሙያዊ እንበለው፣ ፕሮፌሽናል እንዴት እንደምንተረጉሙ አላውቅም። እናንተ እኮ ይህን ማሰብ አለባቸው። ይህን ቃሎቹ ነው እና በፕሮፌሽናል መድረክ የተጫወትሽ መደበኛ መድረክ ላይ የተጫወትሽው ቲያትር ዓለም ገንዘብና ጊዜ የሚል ነበር። ዓለም ገንዘብና ጊዜ በአገር ፍቅር የተሰራ የጋሽ መላኩ አሻግሬ ቲያትር ነበረ። በዝግጅት ደግሞ አሁን አንቺ ልታስተካክኝ ትችያለሽ፣ ግን ለመጀመሪያ ጊዜ ያዘጋጀሽው ቲያትር አማቾች የሚል ቲያትር ነበር። ሙሉ ቲያትሩ ነበር እሱ። ኤፍሬም ማን ነው የቲያትሩ ደራሲ? እንዴት ያለ ድንቅ ጎበዝ ልጅ ብታየው ኤፍሬም። አዎ፣ እዚህ ሀገር ነው እንደ ማግኘትም አለብህ። አይቀርም መገናኘታችን። እሱ በብሔራዊ ቲያትር የተሰራ ዝግጅት ነበር እንደሚገባኝ። ከዛ ደግሞ ሙሉ ቲያትር ለመጀመሪያ ጊዜ የጻፍሽው በር የሚል ቲያትር ነበር ወይስ ሌላ ነበር? ሙሉ ቲያትር በር። እኔ አሁን እንግዲህ የመጀመሪያዎቹን ነው የነገርኩሽ እና እንግዲህ አሁን ይሄን አጋጣሚ ታሪክ እየቀዳን አይደል? እንግዲህ ለተመልካቾቻችን በተቻለ መጠን ጊዜና ሁኔታ በፈቀደ መጠን በየትኞቹ ቲያትሮች ላይ ተወንሽ፣ የትኞቹን ጻፍሽ፣ የትኞቹንስ አዘጋጀሽ የሚለውን በተመለከተ አንዳንድ ነገሮች እንድትነግሪ እንፈልጌ ነው። ስንት ሰዓት ነው ያለ? ዝርዝር እኮ ነው ተነግሪ። ቲያትሮቹን አናቀርብም እኮ ዝርዝሩ ራሱ። አይ አንደኛ ይሄ ተመዝግቦ እንዲቀመጥ የምትፈልጊያቸው የተወሰኑትን ስዕል ለመስጠት ያክል ፈልጌ ነው። እኔ የጀመርኩት በደራሲ መላኩ አሻግሬ በወግ ስሙ በቲያትር ዓለም ውስጥ ካልተከበረላቸው ሰዎች አንዱ፣ ግን እጅግ ድንቅ የሆነ ትልቅ ሰው የኢትዮጵያን ቲያትር በተለይ በገጠሪቱ ከተማ ያስተዋወቀ ብዙ ስራዎቹ ድንቅ የሆኑ ስራዎችን የጻፈ ያዘጋጀ ታላቅ ሰው ነው። እሱን ያስጀመረኝ እንዴት አገኘኝ? አንደኛ ደረጃ ትምህርት ቤት ሆኜ ነው። የመዝሙር አስተማሪ ነበር ጋሽ መላኩ። የመዝሙር መምህርሽ ነበር? እና መዝሙር መምህሬ ነው። መዝሙር እያስተማረኝ ስድስተኛ ክፍል አካባቢ የወላጆች ቀን ተብሎ ሽር ጉድ እየተባለ ጥናት ስናደርግ መግለጫ ስሰጥ ለእያንዳንዱ ነገሮች ያየኛል እና ሁኔታዬን በማየት እች ልጅ ለትወና
ትሆናለች ብሎ ነው የወሰደኝ። ግን የሚያስደነግጠውና የሚያስፈራው እኔ ገና ያኔ ልጅ ነኝ፣ 13 ዓመት ልጅ ገደማ ነኝ። እንግዲህ ስድስተኛ ክፍል እንትን እንዳልኩ ሀገር ፍቅር ወስዶ መድረክ ላይ ዓለም ጊዜና ገንዘብ የሚል ትልቅ ቲያትር ነው የሰጠኝ። ዓለምን ሆኜ ነው ደግሞ የምጫወተው። እና እንደውም አንድ ትልቅ ሴት አዳራሽ ውስጥ ወይ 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 በቃ እች ልጅ ትወድቃለች፣ ኧረ ምኑን ያሸከሟት ይሉ ነበር አሉ። ዙፋን አለኝ እጄ ላይ ምን ይሄ ዘውድ አለኝ። እና እነዛ እንደዛ አይነት ነገር ነበረው ባህሪው። ጋሽ መላኩ ከድሮ ጀምሮ ትልልቅ ቲያትሮቹ ላይ አንዳንድ ከባድ መልክቶችም ነበሩት። ያ ቲያትር የዓለምን በጊዜና በገንዘብ ያላትን አቅምና ጉልበት ወይም በገንዘብ መታለል ስለ ኮረፕሽን ስለ ጊዜንም እንደ ጊዜነቱ አድርጎ በጣም ከባድ መልክት ያለው ቲያትር ነበር። እውነት ለመናገር የሰራው አገር ፍቅር ቲያትር ቤት ውስጥ ነው። የመጀመሪያ መደበኛ ቲያትር ነው የጀመርኩት እዛ ነው። እና የእሱ ከዛ ጊዜ ጀምሮ ማሪኝን፣ ሽፍንፍንን፣ ማጣትና ማግኘትን፣ አይሰውን ይሄን የመሳሰሉትን ሰራው ማለት ነው። ከጋሽ መላኩ ጋር አይሰው የመጀመሪያ ዝግጅት ወጋየሁ ስለነበር ወጋየሁን ደግሞ እዛ መድረክ ላይ ያገኘሁት እሱ አዘጋጅ ሆኖ መጣ። በዛ ምክንያት ተዋወቅን ማለት ነው። ከዛ ቀጥሎ ደግሞ ጋሽ ተስፋዬ አበበ ነው። ጋሽ ተስፋዬ አበበም እንደዚሁ በኢትዮጵያ ቲያትር ውስጥ ትልቅ አስተዋጽኦ ያደረገ ትልቅ ጸሐፊ ነው። የእሱን ደግሞ እነ ጸረ መናፍስት፣ የወሬ ፈላስፋ፣ 12 እብዶች በከተማ በዘመኑ የጻፋቸውን ስራዎች በሙሉ አብሬው ሰራሁ ማለት ነው። ይህንን እየሰራሁ እያለሁ መደበኛ ትምህርቴን አልተውኩም። መድኃኒዓለም ትምህርት ቤት ሁለተኛ ደረጃ ትምህርት ቤት እማር ነበር። ልክ እሱን ስናጠናቅቅ በብሔራዊ ቲያትር ቤት ውስጥ ለውጥ መጥቶ ሎሬት ጸጋዬ ገብረ መድኅን የኢትዮጵያ ተውኔት ትምህርት ቤትን ለመክፈት ማስታወቂያ ወሰደ ለቀቀ። ያን ጊዜ ነው ጭቷን አይሆንም ደግሞ ብሔራዊ ቲያትር ቤት ውስጥ ከአንድ 340 12 ውስጥ አንዱ አሁንኩኝ። ከዛ ቀጥሎ ደግሞ የጋሽ ጸጋዬን ስራዎች መስራት ጀመርን። ከሀሁ በስድስት ወር ጀምሮ ማለት ነው። እነ እናት አለም ጠኑን፣ ሌሎችንም የትርጉም ስራዎችም ቀጠሉ እና ሀምሌትንም እዛ ሰራው። በብሔራዊ ቲያትር ቤት የነበሩትን ቲያትሮች በሙሉ መስራት ጀመርኩኝ። ቀጥዬ አገር ፍቅር መርቸንት ኦፍ ቬነስን እንደ ተውሶ ነው የሄድኩት። አገር ፍቅር ከጋሽ ሳህሉን ያዘጋጀው የመስፍንን የተረጎመው እሱም ቆንጆ አድርጎ ተርጉሞት ነበር። የቬኑስ ነጋዴን ፖርሻን እንደገና እዛ ተመልሼ ለመጫወት እድል ገጠመኝ። መጨረሻ እግሬን ስለቅ የተጫወትኩት አሁንም የጋሽ መላኩ በኋላ ተክሌ በጣም ቆንጆ አድርጎ ያስተካከለና ያዘጋጀውን አንድ ጡት የተባለውን ቲያትር ነው። በእሱ ነው እግሬን ለቅቄ እንግዲህ የወጣሁት። እዚህ ከመጣሽ በኋላማ ምን ቁጡ እዚህማ ወደ 52 ደረሱ። አይገርምህም? ባለፉት 16 ዓመታት ብቻ የሰራናቸው ቲያትሮች ግማሹንም እየጻፍኩ እያዘጋጀሁ። ሀሜቶሎጂ ረዥም ጊዜ ተሰራ። ሀሜቶሎጂ በጣም በሰው የተወደደ ነበረ፣ ብዙ ጊዜ ተሰራ። ሁለገብም እንደዛው ሙሉ ቲያትሬ ነው እሱም። እዚህ ብዙ ተሰራ። ሌላው በጣም በወቅቱ ኢትዮጵያ ውስጥ ነው እንጂ እዚህ ትልቅ አድናቆት የነበረው ጥሩ ናፋቂ የሚለው ቲያትሬ ነው። ጥሩ ናፋቂ በኢትዮጵያ የነበሩትን የፖለቲካ ትግሎችን ትንሽ የሚያሳይና የስደትን ምክንያት በሀገራችን ያለውን ቆንጆ ኮሜዲም አለው። የኔ ቆንጆ መጣሽ፣ እንዴት ዋልሽልኝ? አሹ ደህና ዋልሽልኝ? አይ ፋይን። እንዴት ነሽ? አም ጉድ። እንግዲህ ይህን እንግሊዝኛሽን ምሬሻለሁ። በአማርኛ ደህና ነኝ እያልሻናገኝ። እሺ፣ የሚበላ ነገር በሳህን አድርጌ ትንሽ ላምጣልሽ? አይ ማማ፣ የለም የለም። ምን ነው? አይም ፎል። ፎል? ፎል ማለት ወደቀ ማለት ነው አይደል? እንዴ ወደቅሽ? ተሰበርሽ እንዴ? እንዴ ነች ና ማማ፣ ጠገብኩኝ። እኔ እንግዲህ እንደ ጽሁፍ ደማችን የሚለውን ሙዚቃዊ ዳንስ ድራማ ለአራተኛ ዓመት የአብዮት በዓል ጊዜ እኔ ታደሰ ወርቁና ስብሐት ተሰማ ሆነን ያዘጋጀ ነው። በኢትዮጵያ ያልተለመደ አይነት አቀራረብ ነበረው። በጣም ቆንጆ ስራ ነበር። ቀጥሎ በር የሚለው ሙሉ ቲያትር፣ ትግል ነው መፍትሄው የሚል ደግሞ ቆንጆ አጭር ድራማ ነበረኝ። በሴቶች ጥያቄ ላይ የተሰራች አንድ ዘፈን ነበር። እንደውም ትግል ነው መፍትሄው፣ መፍትሄው ትግል ነው የሚል ለብቻው ነው የወጣ። አይ ስለብቻው ነው ስለብቻው ነው። እኛ የሴቶች ቀን አይከበርም ነበር ያኔ ኢትዮጵያ ውስጥ። ለመጀመሪያ ጊዜ የኢትዮጵያ ሴቶች ትግል ድርጅት ተቋቋመና የሴቶች አስተባባሪ ኮሚቴ የሚል ነበር። በዛ አማካይነት ዜማም እቺ ተጨቋኝ መደብ አሸናፊ ነው የምትለው መዝሙር የሚወጣችው ያኔ ነው። ጋሽ መራዊ ናቸው ዜማዋን የጻፉ። እሱና ቲያትሩ አብሮ ቀረበ። ብዙ ነው ብቻ የሚገርም ነው። እኔ እንዲህ አይነት ስዕል እንዲኖር ፈልጌ ነው ያነሳው ጥያቄ።
በዚህ በቲያትር እንቅስቃሴ ውስጥም ብዙ ይሰራል። ጣይቱም ውስጥ የተለያዩ ነገሮች ይደረጋሉ። ህዝቡን ከቲያትር ጋር የማስተዋወቅ ነገር ብዙ አለ እና መነሳት ያለበት ጥያቄ እዚህ ላይ የጥበብን የማጣጣም ነገርን በተመለከተ የምታስቢው ምንድን ነው? ጥበብን ማጣጣም እንችላለን ወይ? እርግጥ ስታየው እንደ አንድ የኪነ ጥበብ ሙያተኛ ስታየው የሰራሽውን ቀምሰው እንደው ጨው አንሶታል ወይም ይሄ ነገር በስቶበታል ይሄ ነገር ልከኛ ነው የሚል የልቦና ምላስ ያለው ማህበረሰብ አለን ወይ? ጥቂት። አዎ ያለን ነው፣ ጥቂት አለን። ምንድን ነው ለምን የማይደነቅ ነገር ሲደነቅ ሲያመኘውላል? መደነቅ ያለበትና መታየት ያለበት ቦታ ላይ አላገኘውም ሰውን። ያ ያሳዝነኛል። በተለይ አሁን እዚህ ስደት ዓለም ስናይ ውጪ ማለት ኢትዮጵያ ላለው ሰው አሜሪካ ሲባል አንድ የሰለጠነ ማህበረሰብ ነው የሚያስቡት። ለምን በሌላው የሲኒማ ጥበብ፣ በሌላው የዜማ፣ በሌላው ቲያትር እድገት ደረጃ ስለሚያስቡት ያንን ህዝብ በዛ ደረጃም ያስቀምጡታል። እኔ ደግሞ ከሀገሬ ጋር ሳነጻጽረው ሀገሬ ጋር ጫማ እየጠረገ ስቶኪንግ እየሸጠ ቲያትር ቤት መጥቶ የሚያይ ተዋናይ ተከትሎ ስሜን የሚጠራ ወይም ሳዝን ያዘነ ሳለቅስ ያለቀሰ ስስቅ የሳቀ መድረኬ ላይ ተመልካች ነበረኝ። ከእነሱ ጋር አነጻጽራለሁ። ወይም ይሄ ውሽውሽ የሻይ ልማት ውስጥ ወይም ቡና ልማት ድርጅት ውስጥ ሄጄ ገጠር ውስጥ ማለት ነው በበቃ ወይም ደግሞ የትም ሄጄ ስሰራ አብሮ ስሜቴን ይዳስስ የነበረ ይገባው የነበረ ደግሞ ተመልካች ነበረኝ። ምን ሆነ ምንድን ነው የሚል ነገር አንዳንድ ጊዜ ይመጣብኛል። እዚህ ደግሞ አሁን አንድ ስዕል ኤግዚቢሽን የተከፈተ እንደሆነ 12 ሰው 13 ሰው ከመጣ ለምን ብርቅ ሊሆን ቻለ? እንዲህ አይነት የሰለጠነ ማህበር ውስጥ ቁጭ ብለን በዚህስ መስክ በሚዲያና በጥበቡ ካልተታደገ የምንመኛት እውነት ያች ሌላ ዓለም ኢትዮጵያ አለች ወይ? በመልክ ነው ያሰብናት? እነዚህ አይነት ነገሮች ያሳስቡኛል። እና ጊዜና ጉልበት የሚጠፋው ምን ላይ ነው የሚለው ነገር መነሳት ያለበት ነገር ይመስለኛል። የስነ አእምሮ ልማት ላይ በጣም የስነ አእምሮ ልማት ጥሩ አልኩ ትኩረት ነው የምንሰጠው። የመንፈስ ብልጽግና በተመለከተ ሰው በሐሳቡ እንዲያድግ የማረግ ነገር ላይ በጣም ትልቅ ጥቅመት ያለው ነው። እንደውነቱ ከሆነ በተለያየ መንገድ ራሳቸውን ይከስታሉ እንጂ የችግሩ ምንጭ አንድ ነው። የማሰብ መንገድ ችግር ነው። እሱን ማቃናት የቻልን ጊዜ ብዙ ችግሮች እንፈታለን ብዬ አስባለሁ። ለዛ የምንሰጠው ሰውን እንደ ሰው ዋጋ ሰጥተን ለሰው የምንሰጠው ትርጉም በጣም ችግር ያለበት ነው ብዬ አስባለሁ። እና እጋራለሁ ልልሽ ነው ይህንን ነገር። እስቲ በተለያየ ጊዜ አንስተሽው ሊሆን ይችላል አሁን ማነሳውን ጥያቄ፣ ግን እንደው መነሳት አለበት አንቺ እዚህ ስቱዲዮ ከተገኘሽ አቀር መጠየቅ አለበት ብዬ አስባለሁ። በልዩ ልዩ ቦታ ብታነሺው ከጣይቱ ጋር እንዴት ተቆራኘሽ? የክሪስ ፕራውቲን ታሪክ እስቲ ንገሪኝ። ደስ ይለኛል። ምንድን ነው አገር ቤት እያለሁ ከቲያትር ስራዬ እና ባለሙያነት ውጪ ፕሮግራምና ፕሮዳክሽን ኃላፊ ነበርኩኝ ብሔራዊ ቲያትር ቤት ውስጥ ማለት ነው። እዛ በምሰራበት ሰዓት ላይ ከአሜሪካን ኤምባሲ ሰዎች ጋራ የቅርብ ስራዎች ሰራ ነበረ። ወይም ከተለያዩ ኤምባሲ ጥያቄዎች ከሚመጡ ለቲያትር ቤቱ የሚመጡትን እናስተናግዳለን፣ ብዙውን ረዳለሁ። በዛ የተነሳ ሚስተር ጆን በርነስ የሚባል ደግሞ በግል ወዳጄ ነበረ። የአሜሪካን ፐብሊክ ሪሌሽን ኦፊሰር ሆኖ ነበር የሚሰራው፣ የህዝብ ግንኙነት ኃላፊ ሆኖ ነው የሚሰራው። እሱ ሰው ወዳጄ ነው እንዳልኩት፣ በቅርቡ ለእኔም ለደበብም በጣም ጥሩ ወዳጅነት ነበረን። የክሪስ ፕራውቲ መጽሐፍ ሲወጣ ምኒልክ እንደ ጣይቱ የሚል የጻፈችው መጽሐፍ ነበር፣ ቢሮዬ መጥቶ ጠረጴዛ ላይ አስቀምጦ ይህን ስትጫዎች መድረክ ላይ ማየት ፈልጋለሁ ብሎ ጥሎልኝ ሄደ። በዛን ዘመን እኔ ራሴ ጣይቱን ማቃት እንደ አንድ የምኒልክ የአድዋ ባለታሪክና የንጉሱ ሚስትነት ከዛ ባሻገር ማቀው ነገር አልነበረም። መጽሐፉን አነበብኩት። እጅግ የሚደንቅ ጣይቱን አገኘኋት። ሌላ ጣይቱ ማላቃት ጣይቱን ያየሁባት። ብዙዎቻችን አናቃትም ያችን ጣይቱ። አሁንም ድረስ እንደዛ ብዙ ይሰማኛል የዛን አይነት ስሜት። ያወቅኳት እዛ መጽሐፍ ውስጥ ነው፣ ክሪስ ፕራውቲ በጻፈችው ታሪክ ውስጥ ነው። የገጣሚነቷን፣ የአነስተኛ ኢንዱስትሪ ፈለግ ጠቋሚነቷን፣ የበገና ደርዳሪነቷን፣ የዛ ሁሉ የሀገር መሪነት ባህሪዋን፣ እንደ ወታደር እንደ ሰው የአንድ ከተማ ከታሚነቷን፣ ማዕከላዊ መንግስት እዚህ መመስረት አለበት ብላ ስለ ዘመናዊ አስተዳደር ሀሳብ ማምጣቷን፣
በጠቅላላው እዛ ላይ ኮድርኩ በኋላ በጣም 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 ልዩ ስሜት ተሰማኝ። ከዛ ውጫሌ 17 የሚል ፊልም በቲያትር በታምራት በሚል ልጅ ተጽፎ ነበር እንድጫወተው ጣይቱ ባህሪ ተሰጠኝ። እሱን እያነበብኩ ነው እንዳጋጣሚ ሳልሰራው ከሀገር የወጣሁት። የአይምሮዬ ውስጥ ተሸክም ያለው እንዳለው ስደት አለም መጣው። መጀመሪያ ሙያ ማህበር ነው ለመመስረት የታገልኩት እንዳልኩ። እዛ ወደ 14 ዓመት በሙያ ማህበር ሊቀመንበርነት ሰርቻለሁ። ብዙም ቁም ነገር ያለው ነገር ሰርቷል ሙያ ማህበራችን አዲስ አበባ ውስጥ የተውኔት ሙያ ተሽ ማህበር ሊቀመንበር ነበር ነበርኩኝ። እና ያንን ነገር ይዤ መጥቼ እዚህ ቁጥራችን ብዙ ስላልሆነ ሰዓሊውንም ደራሲውንም ገጣሚውንም ተዋናዩንም አንድ ላይ አድርገን ባይሆን ከውስጥ በኮሚቴ የተከፋፈልን ስራችንን እንሰራለን የሚል ሞከርኩ። አንድ ሁለት ሶስት ዓመት አልሆነም ይሄ ነገር። አሁንም ቴዲ በእውነት ነው ምልህ ሙያተኞች ውስጥ እንዲሰርጽ የምፈልገው ነገር ቢኖር ይሄ የአሜሪካ የፊልም ኢንዱስትሪ የሚሆን የጥበብ ደረጃ እዚህ የደረሰው ከመደራጀቱ አንጻር ነው። ያልተደራጀ ሰው ህግ የማስቀየር ጉልበት የለውም። ግለሰብ የሚጠይቀው ሳይሆን የተደራጀ ኃይል ነው። እዚህ አክተርስ ጊልድ ዳይሬክተርስ ጊልድ ብለው ያቋቋሙት መብታቸውን ስለሚያስከብርላ ከሚሰሩት ሰዓት ክፍያ እንኳን ሳይቀር በነዚህ ድርጅቶች አማካይነት ነው አርቲስቶቹ እዚህ ሊበለጽጉና ሊያድጉ የቻሉት። ግን የኛ ሰዎች የሚያገናኙት አንደኛ ከዚህ ከሶሻሊዝሙ ስርዓት ጋር ብቻ ነው የሚመስላቸው። በተለይ መደራጀትን ከሱ ጋር ነው የሚያገናኙት። ግን አይደለም። አሁንም እንዳለ እኔ ከሀገር ከወጣው በኋላ እንደ መከነ ነው መስማው አዝናለሁ። መሆን የለበትም መደረግ አለበት። አሁን የሚደረገው የጥበብ እድገትም ደረጃውም እንዲጠብቅ በመንግስትም በኩል ደግሞ በኮፒራይትም ይሁን በሌሎች ነገሮች ምን ፈልጋቸው ህጎች ህጎ ነው እንዲጻፉ ህጎ ነው እንዲወጡ እናረጋው በተደራጀ መልኩ ሲጠየቅ ይመስለኛል። እና ያ ነገር መደረግ አለበት። ግን ክሪስ ፕራውቲን እንዳስኳት መጣው ጣይቱ ማዕከል ብዬ የግጥምና የስነ ጽሁፍ አሁን ደግሞ የትምህርት ማዕከል ሆኖ ያገለግላል። በኋላችን ሰው በጣም ባይምሮ ይፈልጋት ነበር። ግማሹ እንግሊዝ ሀገር ነው ያለችው ይለኛል፣ ግማሹ ዚናት ይላል። በኋላም እንደውም በህይወትም ያለች አልመሰለኝም። አንድ ወቅት አንድ ግብዣ ላይ አንዲት ሂስቶሪያን ባለታሪክ አዋቂ የሆነች አሜሪካዊት ሳገኝ አነሳውና እንዲ አወራሁላት። እንደዚህ እንደዚህ ነው ብዬ ስለ ክሪስ ፕራውቲ ሳወራት እንዴ ኧረ አለች እኔ እኮ አውቃታለሁ ትለኛለች። እንደ ደነገጥኩ በጣም ኧረ እንደው እንዴት እንደማገኛት ንገርኝ። አይ እንግዲያ ቁጥርሽን ስጭኝና ልሞክራለች። ቁጥሬን ተውኩላት። በሌላ ቀን ደውላ እንዳጋጣሚ ደበበ እኔ ቤት ነበር ከኢትዮጵያ መጥቶ አገኘኋት ልታገኝሽ ፈቃደኛ ናት ስትለኝ ጨፈርኩ ቴዲ። በቃ በጣም ተደሰት። ደበበ እንደውም የጠፋች እናቷን ያገኘች ነው ከምትመስለው እስኪ ላይ ድረስ በጣም ተደሰትኩኝ። ቤቷ ሚጄ ለመተዋወቅ አብሬያት ፎቶ አለኝ ተነሳው። አሁን ጣይቱ የሚለውን ታሪክ ቲያትር እንደዚህ ከሷ መጽሐፍ ላይም ከሌላም ከምንም እያደረግን በጣም ቆንጆ በሆነ መልኩ ተክሌ ጽፎት ነበረ እና እየተወንኩት ስለነበር መታ እንድትከፍትልን ጋበዝኩ። እግዚአብሔር ፈቃድ አልሆነም። ድንገት ነው ወድቃ 83 ዓመት እድሜ ነበራት አረፈች። አልሆነም ግን ልጆቿን ፈልጌ ልጆቿ መጥተው በክብር እንግድነት ቲያትራችንን እንዲከፍቱ አረኩና እንዲህ ነው ከክሪስ ፕራውቲ ጋር ያለኝ ታሪክ። ድንቅ ነው። ከዛ በኋላማ ጣይቱን አንገበሻት እየሄድሽ ነው። ጥሩ ነገር ነው። ያው እሷን ሐውልት ደግሞ ሳላቆም ኢትዮጵያ ውስጥ እግዚአብሔር መቼም እንደው ራሳቸው ካቆሙት ሆቴል በቀር ሌላ መታወሻ ዓለም አቆሙ አዲስ አበባ እንደው ግር አይልሽም ወይ ምልሽ? በድግ ብዬ ልጩ ላልቅስ ደረት ልምታ ምን ባረግ ሰው ይገባል? ስለዚህ ቆሙ 3 ደቂቃ ቆሙ ሰጠሽ እኮ ስለማታቆሙ እና አድለስቲ ለአዲስ አበባ አዲስ አበባን ተናገሪያት ማለት እንደው ከጣይቱ የተሻለ ማ መንገድ ይገባዋል? ማ ሐውልት ይገባዋል? ጣይቱን አዲስ አበባ ሳታስታውስ ፈጣሪዋን ሳታስታውስ ማንን ማስታወስ ነበረባት? ሚለውን እውነት እኮ ነው። እና ምን በዚህ የማይወቀስ ህዝቡ ሊቀር ነው፣ እኔ ሊቀር ነው፣ ሰው ሊቀር ነው፣ መንግስት ሊቀር ነው፣ አዲስ አበባ ራሷ ልትቀር ነው፣ ድርጅቶች ሊቀሩ ነው፣ ባለገንዘብ ባለ ንብረቶች ሊቀሩ ነው። ማናት አዲስ አበባ? ንብረት የመሰረቱባት የተወለዱባት ያደጉባት የአዲስ አበባንን የሚሉ ሆነ የኢትዮጵያ ነኝ የሚል ጣይቱን ሐውልቷን ያላቆመ ማን መወቀስ የሌለበታል? ማንም የለም። እና እኔ አንዳንድ ጊዜ ግርም የሚለኝ እንደዚህ አይነት ከጊዜና ከዘመኗ ቀድማ የነበረች ንግስት ሌላ ሀገር ኖሮት ቢሆን ኖሮ
እንዴት ባረጋት? አንድ አይደለም እኮ በየመንደሩ ብትቆም በየመንደሩ ቢሰየምላት ማገባቸው ጣሊያንና ፈረንሳይ ስትሄድ በስሟ የዲዛይነር ሱቅ እየተከፈተ የሆቴሎች እየተቋቋሙ በስሟ እኮ አሉ ውጭ ሀገር እና የተዋጋቻቸው ያከብሯታል። እኔ እሱ ነው የሚደንቀኝ ምክንያቱም ያቃሉ ጥንካሬዋን። እኛ እንዲህ አለ ማረጋችን በጣም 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 ያሳዝነኛል። አሁን ተመስገን እስቲ ስላድዋም ስለምንም እንደዚህ በቀኖች መከበር መጀመሩን ስለሰማው እኛም ደግሞ ዳር ለመدرس ጥቂት ነበር የቀረን። ጣይቱ ማከለ ይሄንን መንገድ አስወስዶ ከመንግስት ጋር ተነጋግሮ ፈቃድም ተሰጥቶን ነበር ቦታዎች ምረጡ በሚል በዛ ግርግር ግዜ ስለቀረ አሁን እንደገና ደግሞ ተነስተ የሁሉም ሰው ኃላፊነት ነው። የዚህ ድርጅት የዚህ ግለሰብ የሚባል ነገር አይደለም። የጣይቱ አውልት ጣይቱ እኛ ብቻ ናት እንዴ? የመላው ጥቁር እኮ የገዘፈ ታሪክ ያላት የመላው ጥቁር መኩሪያ መመኪያ ናትና አዲስ አበባ ብዙ ጉድለቶች አሉባት ግን በጣም የጎደለችው ለኔ ጣይቱን መስተዋት ስለማትችል በጣም ጉድሉ ከተማ ናት አዲስ አበባ ያስባሉና ይሄ ለሁሉም ኢትዮጵያውያን የሚደረግ ጥሪ ነው። በቤታችን ላሉ ሴት ልጆቻችን ከውጭ አራያ ከመበደሩ እዚሁ ተሰርታ ያለቀች አራያ ያለቻቸው ጣይቱ ምትባል እሷን እንዲያስታውሱ ለማድረግ ነው ያንን ማድረግ አለበት። እግዚአብሔር ይስጥህ ዲየ በጣም ነው ማመሰግነህና በሙሉ ሀብት ያለው በሀብቱ ቀራጮቹም እንደዚሁ እንዲዘጋጁበት መንግስትም ቦታ በመስጠት እንዲተባበር ህዝቡ ራሱ የኔ ጉዳይ ነው ብሎ እንዲል አደራ ማለት አለበት። እና የእውነት ነው አዲስ አበባ ምትባል ቦታ የተፈጠረችው የተመረጠችው እዚህ ድረሰችው በጣይቱ ነው እና ጣይቱ ሁሉ ይገባታል። አብራችሁ ስላላችሁ እናመሰግናለን። ከሪዮት ጋር ናችሁ ተመልሰን መጣለን። እንዴ የጣይቱን ነገር አንድ ያንስቶ መልቀቅ ያስቸግራል ግን አንድ ነገር ማንሳት ፈልጌ ነው። ጣይቱን የተመለከተ አንድ የዘፈን ግጥም ለእጅጋየሁ ሽባባው ጽፈሽ ሰተሻት እንደነበር ሰማሁ። ምን ደረሰ እንዴ በዚህ አጋጣሚ የት ናት እጅጋየሁ? እኔ በጣም ላገኛት ፈለኩኝ ሞከርኩኝ ምንም የት እንዳለች ምን በፍጹም ድምጿን መስማት አልቻልኩም። ፈለጋም ብዬ ጻፍኩኝ በፌስቡክም በሌሎችም ቦታዎች ላይ ምንም ያገኘው ነገር የለም። ስለዚህ እንደው ሰው ማስተዋወስ ጥሩ ነው አይደል? ሁላችንም እንደነችኝ እሷ ስለምን ትረሳለች? ስለምን ጣይቱን ልረሳችሁ ብለን እየወቀስን ደሞ እንደጅጋየሁ አይነት በጣም ልንረሳት ማንችልም። እንዴት ነበር ሁኔታው? እንዴት ነበር የጻፈንግት ሙዚቃ የጸጣሻት? ከዛስ በኋላ ምን ሞከርሽ እሷን ለማግኘት የመሳሰሉ ነገሮች? እጅጋየሁ በጣም ወዳት ሰው ናት። እኔ ያው ማን ሊጠላት ይችላል? ለነገሩ በጣም ተሰጥቶ ያላት ልጅ ነች። ግሩም ድምጻዊ ናት። አንድ ጊዜ እዚ ዩ ስትሪት ላይ አንድ ልብስ ትንሽ ሱቅ ነበረችኝ። እዛ ነው ተከሽ ነበር ያው ማላቅበት ንግድ ጀመርኩኝ። ደግሞ ልብስና ሽቶ ወዳለው በተፈጥሮ ምን ትሸጫለሽ ቢሉኝ ልብስና ሽቶ ሰው ሁሉ ይወደደ ያው ያንን የሚያረግ መስሎኝ እኮ ነው። አላ ያው በኪሳራ ዘጋው መስጠትም አበዛው ባሌ ሳይ የደበቁ ሰንታረ ገልጽ በቃ ሱቁ ምን አይደለም እየዘጋው መሄድ ለቅሶ ቆየኮ ከዘጋው ተባክ እና እዛ መጣች ቀጥራኝ አብረን ዱካም ሳበላን ያኔ ነው ለመጀመሪያ ጊዜ የሚያየዋት። አባሃረግ የመሰለች ልጅ ነበረች። ጂጂ ግጥም እንደምትፈልከኝ መጠይቃይ ነበር። አንድ ሶስት ነገሮች ነበር የጻፍኩት። አልሆነም እንግዲህ አለ መገናኘትም አለ ህይወቷም ያኔ ገና አንዴ ሎስ አንጀለስ አንዴ እዚ አንዴ የተለያዩ ቦታዎችም የምትሄድባቸው ዘመኖች ነበሩ። ከዛ ኒውዮርክ ነው ረክታ የተቀመጠችው። ረክታ ከተቀመጠችም በኋላ እንደገና ተገናኝተን በደንብ እንትን ለማለት አልበቃንም። አንድ ቀን ደውም ግጥም ሽት ድንገት አየኋት ዞርሰል። አዎ መታቁጭ ብላ ግጥም ታዳምጥ ነበር። አሁን ግን ላገኛት አልቻልኩም በእውነቱ። አሁን የጋይ ጸጋይን የ10ኛ አመት ሞት መታሰቢያ ጊዜ ለማክበር ሄደን ነበር። ልጆቹ ጋር ነበርኩኝ። በተለያዩ ምክንያቶች ኒውዮርክ ሄዳለሁ። ይሄን ፊልም ሲቀረጽ በጣም በተደጋጋሚ ሄድኩኝ። ብዙ ሰው ነው አደራምለው ልክ እንዳንተ ገኛ አልቻልኩም። አሁንም እንዳንተ ነው እኔም ጥሬንም ማገረው አለችበትን የሚያክሰው ቢረዳይ ደስ ይለኛል። አሁን ደግሞ በቅርብ እህቷ ጋር ካሊፎርኒያ ሄዳለች የሚል ሰማሁ። ምክንያቱም ከመጠየቅ ስላልቦዘንኩ ሰማለሁ አንዳንድ ነገር። እህቷም ጋር ከሆነች ሰየው ነው። እኔ እንደናትም እንደህትም እንደጓደኛም በእውነት ላገኛትና አብሪያት ህይወቷ በዚህ በድምጻዊነቷ ሊሰራ የሚገባ ነገር ማአት ብዙ ነገር አለ። እሱኩ ኢትዮጵያን የኢትዮጵያ ድምጽኩ ለመበለ እኔ በጣም ደስ ያለኝ ከመዳመጣቸውና ጥልቅ የሆኑ ነገሮችን ከመጫወቱ አልፎ አልፎ ከመገኙ ድምጻውያን አንዷ ናት። እውነት አድዋን ማን እንትን ነው አድዋን እኮ ከዛ በፊት እኮ ለአድዋ ብቻ የተሰራ ዘፈን እኮ ነው ያላቅም። በየዘፈኑ ይነሳል እንደው በአድዋ በማይጨው እየተባለ እንጂ
አዷ ብቻውን ሙሉ ዘፈን ነው ሰምቻ ላቀም አዷን የሚያክል ዘፈን እንዴ ናፈቀኝ ትልቅ ዘፈን አይደል አባይ ራሱ አባይን የሚያክል ዘፈን ወሶ ራሱ ዘፈን ነው እናየውና አሁንም ጥሪ እናረጋለን ማለት ቤተሰቦቿ እኔ ብዙ ሙከራ አድርጌያለሁ በህቶቿ በኩል ሷን ለማግኘት እንደዚህ እንዴ ደሞ አሁን እንትን ኮምፓስን ወደ ሎስ አንጀለስ አዞ እናረጋለን ኒውዮርክ ነበር ብዙ ሙከራ ቆየው እውነት ነውና እሷ የህዝብ የሁላችንም ናት እና ለብቻቸው እንደው ይዘዋት መቆየት መቻል የለባቸውም ስላለችበት ሁኔታ ማወቅ አለብን የምናገዘውም ነገር ካለ ከጎኗ ምንቆመው ታዲያ ምስጋናችን እንዴት ነው መንገልጸው በዘፈኖቻችንን እንዴት እናሳያለን በዘፈኖቿ የተደሰተነው ያገኘነውን ሐሴት መልስ መስጠት ምን ይችላል እንዴት ነው እና እሱ ማረግ አለባቸው እኔ እንደ ሰው ከሰው እንዳትገናኝ ማረግ ሐላፊነት ያለው ተግባር አርግ ያልመለከተው አሳመረው የሰው ነኝ ባይናት እና እስቲ እንግዲህ ሁኔታው እንደተመቸው አን ነገር ማረግ አለ እና እስቲ እንግዲህ አንቺም የግጥም ዘፈን እንደው ተጫውተው አይተ ነው ጣይቱም ጣይቱናት እጅጋየውም አንቺም አንቺነሽ እንግዲህ እስቲ ለኛ ስለጣይቱ የትምርትና የባህል ማከል አንዳንድ ነገሮች እናንሳ የጣይቱ ማከል እዚህ በዩናይትድ ስቴትስ የኢትዮጵያ ቋንቋን ባህልን ስነ ጽሁፍን ታሪክን በተመለከተ ብዙ ስራ የሚሰራ ነው ይሄ በግልጽ የሚታይ ነገር ነው በዚህ በጣም በጣም ደስ ይለኛል አገልግሎቱም ዘርፈ ብዙ ነው ኢትዮጵያን እዚህ ትምርት የሚሰጡ ቱቶሪያሎች አሉ ልጆች እየመጡ ትምርታቸው ላይ እንዳይደክሙ የማስጠናት ስራ ይሰራል ላይብረሪ አለ እንደው ብዙ የማህበረሰብ ነክ ስራ ይሰራል ከባህል ከታሪክ ከኪነጥበብ ጋር በተገናኘ አንድ ግን ሚነሳ ጥያቄ አለ ማንሳት መፈልገውና አንቺም እንደው ብታወሪበት ደስ ይለኝ ይሄው ጥያቄ ምንድነው የጣይቱ ማከል የዓለም ፀሐይ መስል ነው የሚሉሽ ሰዎች አሉ ማለት እርሷ ከሌለች የሚወድቅ እርሷ ስላለች ብቻ የቆመና ተቋም ሆኖ ራሱን ችሎ በሁለት እግሩ መቆም የቻለ አይደለም የሚሉ ሰዎች አሉና በመጀመሪያ ይሄንን አስተያየት እንዴት ነው የምታዩ ሁለተኛ ደግሞ ምናልባት ሁሉ ብዙዎቹን ነገሮች ወይም ሁሉንም ሊባል በሚችል ደረጃ አንቺ ነገሩ መስራትሽ ሌሎች ሰዎች የኔ ብለው ነገሩን እንዳይዙት ያረጋቸው ይመስልሻል ወይ የሚል ጥያቄ እውነት ነው ታዲያ ምንድነው አንዱ ህብረተሰባችን ውስጥ ያለው ችግር ይሄ ኢንስቲትዩሽን ድርጅት ያለ ማረግ ባህሪ አለ ሸክምህን ቢያቃልልልህ እኮ ጠልተህ አይደለም ሞክሬዋለሁ አንዴ ሁለቴ በሐዘንም በጤና ጦትም ወይም ከከተማ ክልል በመውጣትም በማይባቸው ሰዓቶች የሚደርሱ ችግሮች አያለው ድርጅቱ ላይ ማለት ነው አሁን ግን ያን አይነት መልክ አይደለም በተለይ ባለፉት 3 አመታት ያሉት የቦርድ አባላት አሁንም በቅርብ እየተሰራ ያለው የመዋቅሩ ባህሪ እጅግ በጣም ደስ ይያለኝ ነው ምንድነው ተጠቃሚውም ነው እኔ እንደሆን የሚፈልገው ተጠቃሚውም በእኔ ጥላ ስር ማለፍ የሚፈልጋል አሁን እናንተ በቅርብ ጊዜ ሙከራችሁትን አንድ ሙከራ ማብሪያ ያይዘዋለሁ ምክንያቱም እኔ እንደሆን የሚፈልጉበት ምክንያት አለ ማለት ነው እኔ ስሆን ላለመጠቃት ወይም በጥላቸው በእኔ ጥላ ስር ማለፍ የመጠለልም ነገር አለ በአንዳንድ ገጣሚዎች ማለት ነው ጣይቱ ማከል የሚሰራው ስራ በጣም ሰፊና ትልቅ ነው በጣም በሌሎች ከተሞች እንኳን ወደ 13 ማዕከላት ነው የመሰረት ነው አሁን አውስትራሊያ እንኳን እጄ ከሁለት አመት በፊት ሌላ ማዕከል ተመስርቶ ጣይቱ ዛሬ እነ ተስፋይ ገብርሃና ሲድኒና ሜልበርን ግጥምና ቲያትር ያካሄዱ ነው እንዴት ደስ የሚል ነገር ነው አትላንታ ሎሬትን ነው እዚ አዲስ ንጋት ካናዳ 12ኛ አመቱን ያከበረ ነው ጣይቱ አንድ ቦታ አይደለም አሁን ያለው ጣይቱ የትም ደርሷል አሁን ሰፍቷል በጣም ብዙ 10 አመት አንድ ድርጅት ካከበረ 12ኛው ነው የሚያከብረው ካናዳ ቶሮንቶ ማለት ነው ተዋንያኖች አሉ ይሰራሉ ጽሁፎች ይካሄዳሉ ድንቅ ድንቅ ጎበዝ ልጆችም አሉ እዛም አካባቢ ሚኒያፖሊስም እንደዛ ነው ድንቅ ድንቅ ልጆች አሉ ጎበዝ እንደውም አሁን የቴዎድሮስ ራእይ መጥቶ የቶዋንያን ችግር ያልደረሰኝና ያልገጠመኝ በየከተማው በ22 በ24 ሰው ላሳይ የበቃሁት የዛ የጣይቱ ዘርፉ መብዛት ነው በየቦታው ያሉት ዋንያኖችን እዛ ነበር መንሰካውና ምናገናኘው በዛ መልኩ ነው በየቦታው አንድ 13 ቦታ ተጀምሮ ጥቂቶቹ እርግጥ አልፎ አልፎ ነው የሚገናኙት በሶስት ወርም በአምስት ወርም ግን አለ መሰረቱ ስለዚህ ደስ ይለኛል ስለዚህ ጣይቱ ብቻውን የሚሆን ነገር አይደለም አሁን ዳላስ ደግሞ ቅሪቱ ተጀምሯል ማለት ነው መፈጠር ተጀምሯል እናረጋለን ብያስባለሁ እዚህ ግን አንድም በተለይ በቦርድ አባልነት በኮሚቴ አባልነት ይመጡና ጠያቂ ነው የሚሆኑት ያሰራር ባህሉ ነው የሌለን ያሰራር ባህሉ ላይ
የመሰረተውን ሰው ነው ጠያቂ የሚያደርጉት። ገንዘብ አምጪ፣ ጉልበት አምጪ፣ የስራውን ውጤት አምጪ አርገው የሚጠይቁ ተጠያቂ ነው የሚያደርጉ እንጂ ስራው ውስጥ ገብቶ የመስራትና የለም ይሄ እኔ ነው እኔ ሰራዋለሁ የሚል ነገር የለም። አንዳንዴ ደግሞ ጠንካራ ሰዎች እንድን መጥቀስ መፈልገው እንዳለማየሁ አይነት ጎበዝ ገብረህይወት አይነት ሲመጣ ካጠገቤ ስራ ባህሪ ሆኖ ይነጥቀኛል እንጂ አሁን እሱ ግጥምና ቲያትሩን እሱ ነበር እያካሄደልኝ ያለው። በእውነት ለመናገር ይሄ ድርጅት ደግሞ አሁንም ሲመሰረትም እርግጥ በእኔ ፍቅርና ፍላጎት ተመሰረተ እንጂ ተዋንያኖቹ አብረውኝ እየሰሩ፣ ገጣሚዎቹ አብረውኝ እየገጠሙ፣ ከውጭም ቢሆን ደግሞ በርቀት በመጠነኛም ቢሆን ከጋይ ጸጋዬ ጀምሮ ይሄ ድርጅት ይፈርስና እያለ እያስጠነቀቀኝ ነው እንጂ እዚህ የደረስኩት የብቻዬ ነገር አለበት ወይ ማለት ነው። እኔ አሁን ጥላሽ ከበደው ወይ እውነት ነው እውነት ነው እኮ። እና ግን አዝናለሁ፣ በቃ ያመኛል። ያንቺንም ራሱን ቅልፍ ከሶስት ሰዓት ወደ አምስት ሰዓት እንዲያድግ ለማድረግ ማዕከሉም እንዳልኩት ደግሞ ያንቺ አመራር ምናምን ያስፈልገዋል ምንጊዜም። ግን ስራዎቹን ሌሎች ወስደው ራሱ ተቋሙ በሁለት እግሩ ቆሞ አንቺም ደግሞ ረፍት ማድረግ በምትፈልግ ጊዜ በቃ በሆነ ጊዜ ላይ ማንበብ ነው የምፈልገው ከዚህ በኋላ ይህን ያህል ሰርቻለሁ ከዚህ በኋላ ስሩት ብቲ ራሱን ችሎ የሚቆም እንዲሆን ማድረግ ለምን አልተቻለም የሚለው ለምን ህዝቡ ራሱ ነው የምልህ። አሁን ጥያቄን መመልሰው መልሼ ከመጠነኛ በተለይ ቮለንተሪዝም አልተለመደም። እንግዲህ ይሄ ነጻ አገልግሎት ነገር እኛ ጋር አልተለመደም። ስራውን ለመስራት ፈቃደኛ ሆኖ ይመጣና ከሶስት ወር በኋላ ስራውንም ይዞ እሱም ጠፍቶ ስራውም ይጠፋል። በእንዲህ አይነት መልኩ ነው አሁን የነበር ነው። ዘንድሮ ግን በሚገርም መልክ ነው አሁን እንግዲህ መዋቅሩ የተስተካከለው። ሰለሞን በሊቀመንበርነት እኔ ሊቀመንበርም አይደለሁም አሁን የጣይቱ ቆይቷል። ሊቀመንበርነቴንም ከሰጠው እኔ የዚህ እንግዲህ የጥበቡን ክፍል ትሰራለች ተብዬ ነው የተቀመጥኩት። ግን የገንዘብ አቅም ይፈልጋል። ብዙዎች ግን የሚያውቁት አሁንም አንቺ ሊቀመንበር አይደለሁም የሚመስላቸው አይደለሁም ቆይቷል። ሊቀመንበር እንኳን አይደለሁም አሁን የስነ ጽሁፍና የቲያትሩንም ክፍል ሌሎች ሰዎች ወስደውታል። ካለማየሁ በተጨማሪ ሌሎች ሰዎች እንትን እንዲያደርጉት ተደርጓል። የዚህ የአካውንቲንግና የሜምበርሺፑንም ነገር ሌሎች ሰዎች ወስደውታል። የማህበራዊ ደግሞ የዚህ የሶሻል ሚዲያውን ጉዳይ በሚመለከት ወጣቶች እየገቡበት ነው። ዛሬ እነ ኤልያስ ሌሎቹ በጣም ትልቅ ስራ እየሰሩ ነው። እነ ሳልሳዊ እነ ሮቤል በጣም ጥሩ ጥሩ ስራዎች እየሰሩ ነው። የሚልኪያስም አጠገቤ አሁን መገኘት ሌሎች ነገሮችን ያሳድጋል ብዬ አስባለሁ። እናንተ ደግሞ አንተም ዳኝነትም ሆነ ሌሎቹ በእውነት ነው ምለው እንዴት ነው አለመታገድ አለመት በተወሰነ ነገር ተደናገጠ። አንድ ፕሮግራም ጀምረን ነበር ትዝ ይልሃል። የሂስ ፕሮግራም ነው የማደግ ፕሮግራም ነው ቴዲ። እኔ ከልቤ ነው ምለው ይሄ የኔ እምነት ነው። ግን የሚደናገጥ ነገር ማለፍ ያልፋል እኮ ይሄ እስኪያልፍ ግን በሁለቱም በኩል ያለው ወገን ደንግጦ ከሄደ ተመልሶ ቦታው ይቀመጣል ማለት ነው። ያንን ልንፈቅድለት አይገባም። አይ እንደው የሁሉ የኢትዮጵያን ሁሉ ማዕከል ነው ይሄ ስለማሰብ ትክክልም ነው። ወደዛ አቅጣጫ እንዲሄድ ያስፈልጋል። በዛ ላይ ደግሞ እንዴ ቁጭ ብለሽ የምታይበት ጊዜ መኖር አለበት። በቃ የተሰራውን ስራ ሌሎች ሙሉ በሙሉ ሰርተውት በቃ የምታይበት ጊዜ መኖር አለበት ብዬ አስባለሁ። ህዝቡም ሰውም ደግሞ መርዳት አለበት ከጊዜው 10 ደቂቃ ከገንዘቡ እኔ ጤናዬንም ገንዘቤንም ጨረስኩ ይመስለኛል። ከዚህ በላይ ምን ልሰጥስ ይችላለሁ? ግድ የለም ከዚህ በኋላ ያለው የረፍት ጊዜ ነው። አንድ እኛ ሆነን የሚል ግጥም አለሽ፣ ምናልባት ብናነሳው ደስ የሚለኝ ከዚሁ ጋር በተገናኘ አንዳንዶቻችንን እኛን የበደልን ለእኛው ያጎደልን ጥይት ድምፅ ሳይሰጥ እኛን ያቆሰልን እኛን የገደልን የሚል እና ቁጣ አለሽ በሰው ላይ ምንድን ነው? አዎ በጣም ምን ሊሆን ይችላል ቴዲ? አንድ ሰው ብዙ ጊዜ ችግራችንንና የመፍትሄ ቁልፋችንንም ለሰው ሰጥተን ወቃሽ መሆን እንፈልጋለን። ከእኛ አንጀምርም። አሁን እዚህ ሀገር የሚታወቁት እነ ኬኔዲም እና አብርሃም ሊንከንም ሌሎቹም ትልልቅ ተብለው የሚጠቀሱት በዚህ ሀገር አመራር ደረጃ ላይ የነበሩ ሰዎች እኔ ምን አረኩ ብለህ ጀምር እያሉ ነው የሚወቅሱት ሰውን እንጂ ከሰው አይደለም የሚጀምሩት። እኔ ምን አረግን ከምን አንጀምርም እና ሁል ጊዜ ለውጥን የምንናፍቀው ከሌላ ነው። መፍትሄ የምንፈልገው ከሌላ ነው። ችግርም የምንሰጠው እገሌ ነው ችግራችን ብለን ነው እንጂ ያንን የችግርም የመፍትሄንም ነገር ከራሳችን አንጀምርም። ይሄ ጥያቄ ያው ስለሚሽከረከር ነው የዛሬ ያነሳሁብሽ፣ ቅድም የጠየቅኩትን ጥያቄ እና እዛውም ላይ በወሬ ዘመቻ ባሉባልታ መረብ ዙሪያውን ተከበን በሰው ጥሎ ማለፍ በእኔ በልጥ ተርበን ተውተፍትፈን ወድቀን ተጥለፍልፈን ደክመን እኛ በእኛው አለቅን
እኛ በእኛው ታመን የሚል ነው እና ለዛ ነው ጥያቄውን ያነሳሁት። እንደው ቀር ይልሽ እንደሆነ አሁን በዚህ አጋጣሚ እንድትናገሪ ብዬ ነው። ግን ጥሩ ነጥብ ያነሳን ይመስለኛል። ለሰውም ጥሪ ያደርገናል። ቤትም በኢትዮጵያም ቢሆን ያሉት ሰዎች ማለት በኪነ ጥበብ ግድ ያላቸው ሁሉ ጣይቱ የእነሱ ንብረት ነው ብዬ አስባለሁኝ። እና የእነሱም ባለቤትነት ጭምር ያለበት ነው ነገሩ። ኢትዮጵያውያን የሆኑ ሁሉ የጣይቱ ባለቤት ናቸው ብዬ አስባለሁ። ስራው እንደዛ ስለሆነ ለእነሱ ነው የሚሰራ። ለእነሱስ እንዴት ምን አለ ትርጉም የለውም። በጣም አመሰግናለሁ። መልሰን እናገኛችኋለን። የርእዮት ተመልካቾች ቴዎድሮስ ጸጋዬ አት ጂሜል ዶት ኮም ብላችሁ ጻፉ። ርእዮት ብላችሁ በፌስቡክ ፈልጉን። RAYOT ነው ብላችሁ የምትጽፉት። ርእዮት በእንግሊዝኛም በአማርኛም የተጻፈ ነው። ፌስቡክም ላይ ጻፉልን። አብራችሁን ስላላችሁ እናመሰግናለን። ሌላው ልጠይቅሽ የምፈልገው አለም፣ የሚታሰበውን ያህል ትታወቂያለሽ ወይ? ለምንድን ነው ይሄን የምጠይቀው? አንድ ጊዜ ካናዳ ቲያትር ልትሰሩ ሄዳችሁ አንቺና አንድ ሌላ ሰው ቆማችሁ፣ አንዲት ሴት ቲጂ ጋር ሄደው አለም ፀሐይ እንደ ኮ አንቺ ኮ እንደው ድንቅ ከሆነች ብለው ከእሷ ጋር ብዙ ፉሩ እንደተነሱ ሰምቻለሁ። እና አሁን እኔ የፈጠረብኝ ጥያቄ አለም ፀሐይ የስሟን ያህል ይታወቃሉ ወይ መልኳ፣ ወይም እንደው አለም ፀሐይነቷ ይታወቃሉ ወይ የሚል ጥያቄ ያለና ነው። እሱን እስቲ አውሪኝ። እኔ እንጃ እንግዲህ ይሄ ምንድነው መሰለህ፣ አንዳንድ ጊዜ እንግዲህ እኚህ እናት ናቸው በሆነ ለመናገር፣ ካናዳ ውስጥ ቲያትር ሰርተን ስንወርድ ቲጂን ያዟትና አለም ፀሐይ እኔ እኮ በቃ ልጄን ውሰጂኝ ብዬ አንቺን ለማግኘት ምንም ብለው ሲሉ፣ እሷ ደግሞ በትዕግስትነቷ በሰራችው ጥሩ ስራም ስለሰራች መድረኩ ላይ በሱ መስሏት እጅ እየነሳች ትቀበላለች፣ ፎቶ ትነሳለች። ትንሽ ቆዩና ለሀገርሽ ያረግሽው ሲሏት፣ ይሄ ነገር እኔን ነው ለሀገር የሰራሁት ምን አለ በሚል ጥያቄ ውስጥ ትገባለች። ግን በኋላ ላይ ስለ እኔ መሆኑ ይገባታል፣ ሲናገሩ መግለጫው ላይ አንዳንድ ነገር ሲናገሩ እና እየሰማሽ አንቺ እኔ ደግሞ ምለሽ ፎቶ ተነሽ እያልሽ እሺ። ግን ምንድን ነው እሳቸው ምናልባት ይሄ የትልቁን የሚዲያ እንትን አያዩ ይሆናል አላውቅም፣ ወይ መድረክም ላይ ቲያትር ያሉትን ነገር ብዙ ነገር አላዩ ይሆናል እንጂ ብዙ እንኳን ችግር ያለ አይመስለኝም። ትልቁኑ አንዳንድ ያለኝ ግጥም ችግርና ገጠመኝ ምንድን ነው ቴዲ፣ አውቃታለሁ ለማለት ይሁን ወይ ተሳስተው ይሁን ያልሆንኩትን የሚያደርጉኝን ሰዎች ነው በጣም የሚገርመኝና ሁልጊዜ የሚያስቀን። ተሰብስበን ስንሄድ አንዳንዱ ያልጻፍኩትን ጻፍሽ ብሎ በአድናቆት ነው። ግን እንዲህ የሚል መጽሐፍ በ18 ዓመትሽ ጽፈሽ ጻፍኩም ስት እንደ ለእኔ ነው እንደ የምትነግሪኝ ይልሻ። እሱን አይነቱ ነገር ትምህርት ቤት ደግሞ በቃ የማያስገቡኝ ትምህርት ቤት የለም። ትዝ ይልሻል አብረን ነበርን እኮ አንድ ትምህርት ቤት ውስጥ። የት ተፈሪ መኮንን ሊሆን ይችላል፣ ሚኒሊክ ሊሆን ይችላል፣ ዮሴፍ ይሉኛል። እኔ እነዚህ የትምህርት ቤቶች ውስጥ አልተማርኩም፣ የተማርኩት መድኃኒዓለም ትምህርት ቤት ነው እንዴ። እና አንዳንዴ እኔ የዋሸው እስኪ መስል ሰው መሀል ማለት ነው ደንግጬ ይሆናል ብዬ አልፋለሁ። አሁን የጀመርኩት ይሆናል የሚል ነው። እና ምናልባት በቅርብ የሚያቆኝ ስለሚመስላቸው ይሆናል ብዬ እየወሰድኩት ተዋል እንጂ እሱ ነው የሚገርም። ሌላው እንከን አትታገሽም እንደዛ ማለት ፍጹም መሆን አለበት አንድ ነገር የምትይው ነገር አለሽ። እና እንደውም ይኸውልሽ አሁን ይህንን ቃለ ምልልስ ከማድረጋችን በፊት ብዙ ሰው ጋር ደውያለሁ ስለ አንቺ እንዲነግሩኝ ማለት ነው። እና ቲያትር ሲደረስ አለም ፀሐይን አለማግኘት ነው ይላሉ። በቃ ቲያትር ሲቀርብ የሚቀርብበት ቀን ሲደርስ እሷን አለማግኘት ነው ይሉሻል። መጣ ይላሉ። በቃ መጣ በየትኛው በርገባ አስገባል ድረስ የሚሰፍር ቁጣ አለ። በቃ የሚመጣ በጣም ነው። እንደኛ በጣም እጨነቃለሁ፣ ነርቨስ ነኝ። ልክ እንዳልከው እንከን የለሽ መሆን ፈልጋለሁ በተዘጋጀው ዝግጅት። እዛ ደግሞ የተመልካቹ የሚያሳስበኛል። ተመልካቹ ገብቷል ወይ? በስነስርዓት ተቀምጧል ወይ? ሙዚቃ ተጀምሯል ወይ? መድረክ ተሰርቷል ወይ? አልባሳት ተሟልቷል ወይ? ይሄ ሁሉ እንግዲህ እኔ ዳ ነው ቴድዬ። በስደት አለም እኔ ቲያትር ቤት ውስጥ ያለ ነበር። እኔ ቅድም ያልኩት ሌሎች ይስሩት ቀስ እያልሽ አካፊው ምልሽ አየዋለሁ እኮ አንዳንዴ ሲካፈል መሀል መድረክ ላይ እኮ አልባሳት ጎሎ አግኝቼ አውቃለሁ። መሀል መድረክ ላይ አንዳንዴ ከሚጎዳሽ እየጎዳኝ ነው፣ በጣም እየበዛ ነው። ግን ያ ጸባይና ንጭንጩ የሚመጣው ከዛ ነው። በቃ ትወጠርና አሁን ታዲያ ባለፈው የቴድሮስ ራእይ ጊዜ መድረክ ላይ ተዝናንቼ ቀሎኛል። እንደ ድሮ አይደለሁም አሁን እንዳልኩት የተወሰኑ ሰዎች ስራውን እየወሰዱት ሲሄዱ
እና ቲጂ የለመደችው ያ ቁጣና ጮህቴን ስለሆነ ይሸሹኛል እንግዲህ መድረክ መጀመሪያ አካባቢ ላይ እሷ ጋር ተጠጉ ብለው የሚሸሹበት ዘመን ላይ ስስቅ ስዝናና አየችኝ ማለት ነው። እንዶም የመድረኩ ዋናው የባህሪው ብሌን ለልቲቱ አልመጣችም እንዴ አለችኝ። ብሌን በዚህ ሰዓት ሳትመጣ አንቺ እንዴ ቁጭ ብለሽ መጫወትና መሳቅ ቻልሽ ብላ አየችኝና እንዳልከው ያቀለልኩት ነው። እግዚአብሔር ካለ እንግዲህ ሁሉ ነገር ተስተካከላል ብዬ አስባለሁ። አንድ ሰው አንድ ወዳጅ ማለት ያው ምናቀው በጋራ ስሙ አይጠቀስም ምን አለኝ፣ መኪና እየነዳሽ ደጋግመሽ ስልክ ታነሻለሽ፣ በሃይዌይ ላይ በ80 ይሄድሽ ትጽፊያለሽ አሉ። ኢሜል ትፈልጋለሽ እና መኪናው በጣም ኃይለኛ በ80 እየበረረ ጎንበስ ብለሽ ቃ ትፈልጋለሽ እንዴ? አደጋው አይታሰብሽ ወይ ምን እንደሆነ ነገር ወጣ። ምን ላድርግ ታዲያ? እግዚአብሔር ሲሰጠኝ እንደ ሰው 24 ሰዓት ብቻ ነው የሰጠኝ። እና አንዳንድ ሰው እውነት 24 ሰዓት ብቻ ነው ያለሽ ይለኛል። የለም እንዲህ እያረኩት ነው እየደረብኩ እየጣፍኩት ሰዓቱን እየደራረብኩ እየተጠቀምኩበት። በጣም አደገኛ ነገር ነው ግን አይደል? ምናልባት እዚህ ብዙ ሰው ስርዓት ይዞ ስለሚነዳ ችግር አልደረሰብሽ ይሆናል እንጂ ሌላ ቦታ ቢሆን በጣም አደገኛ። አንድ ጊዜ ከካናዳ አንድ ጓደኛ የመጣና ምሳል ጋብዝም ይየው ጨንቀኛል። ደግሞ ሰው ይመጣና ደግሞ ሁለት አለብኝ ወይ ኖረኛል ወይ ደግሞ በቃ መቀበል አለብኝ እንግዳ። አንዱም እኮ ጊዜ የለኝ ውሸት እኮ አይደለም። አንዷ ሰዓት ላይ የታጠፉ ብዙ አንድ ሰዓቶች ፈልጋለሁ። በዛ ሰዓት ውስጥ ማለቅ ያለባቸው ማለት ነው። የኔ ሰዓት በፍጹም 24 ሰዓት አይደለም። አይበቃኝም እኔ 24 ሰዓት ለዚህ ነው። በዛ ቀን ውስጥ ማለት በዛ ቀን ውስጥ ሰው ሞቷል፣ በዛ ቀን ውስጥ ሰው ወልዷል፣ በዛ ቀን ውስጥ የሰዎች ሌላ ዝግጅቶች አሉ፣ የመጡ ሰዎች አሉ። በዛ ቀን ውስጥ መጻፍና ማለቅ ያለብን ነገር አለ። እንደዛ ነው የሚሆነው። ግን ይሄ ጓደኛ የመጣና ጎኔ ተቀምጦ ለምሳ ነው ይዞም ሄደው ስልክ ሲመጣ ስልክ አወራለሁ፣ ጽሁፍንትን እጽፋለሁ፣ ምን ላለው አየኝ ማለት ነው። በዛች የአንድን የሁለት ሰዓት የምሳ ሰዓታችን ላይ ማላ ታደለ ይባላል። አይ አለምጻ ያለኝ እንኳን አንቺን መሆን ከአንቺ ጋር መሆን ይደክማል አለኝ። በቃ እንደዚህ ነው ያለኝ። እውነቱን እኮ ነው። እያንዳንድ ጊዜ መኪና ውስጥ የሀዘን ልብስ አለ። ለቅሶ ሲነገረኝ በዛው ቤት መመለሻ ሰዓቴን ለመቆጠብ ሀዘኔን ልብስ ቀይሬ ለመሄድ የህፃናት ልብሶች በአይነት ገዝቼ ነው ማስቀምጠው መኪና ውስጥ። ወለደ ከተባለ በዛው ነው ይዤ የሚሄደው። ከእውነት ነው የሚቀንስልኝ፣ ችግሮችን የሚቀንሱ ነገሮች መፍትሄ አበጃለሁ ለራሴ ከጊዜ ማነስ የተነሳ። እና አንዳንዴ ሰው ተወራርዶ አሸናፊ ሊጠፋ የሚችልበት ነገር አለ ላለው እኔ አለም አለም ጻይ ቀድም ምሳ ሰዓት ላይ ሰርግ ጋር አይቻታለሁ ብሎ አንድ ቢልና ተሳስተሃል፣ እኔ ደግሞ በዚህ ሰዓት ላይ ለቅሶ ቤት አግኝቻታለሁ ቢባባሉ ሁለቱም አሸናፊዎች ናቸው። እኔ ነበርኩ እዛ ቦታ ላይ። ግን በጣም አደጋ አለው ብዬ አስባለሁ። አለን በጣም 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 በስቷል። ደግሞ የኔ ችግር አለው ሰው እንዲረዳኝ አድርግልኝ እባክህ። ሰውም እኮ ግድ የለም ግድ የለም አንቺ ቀንሽው ይለኛል። ምኑን እንደምቀንሰው ግራ ይገባኛል። ጉዞ ስትሄዱ መኪና ለሌሎች መስጠት አትፈልጊም? መኪና አሁን ጉዞ ላይ እንኳ ምንድን የሆነው አንዲያ በብዙ ከኢትዮጵያ ነው የመጡት እንኳን ልሰጣቸው ፈቃድም አልነበረባቸው። እነሱ ብቻ ሌሎችን ደግሞ ሞከርኩ ብዙ ጊዜ ሞክር ያለው አንደኛ ሲደክማቸው ደከመኝ አይሉም። እንቅልፋቸው ሲመጣ እንቅልፍ የመጣ አይሉም። ግን የስምንት የዘጠኝ አርቲስቶች ህይወት እጄ ላይ ነው ያለው። አንቺ ምነጂው እኮ ግን እንቅልፍሽ መጥቶም ቢሆን ነው ማለት በጣም ደክሞሽም ቢሆን ከደከምኩ አቆማለሁ። ቴዲ እኔ ራሴን አልዋሸው ስደክመኝ ይህንን ኃላፊነት ስጄ ዝም ብዬ በእንቅልፍ አልተኛም። አሁን ባለፈው ታስገድጅዋለሽ ራስሽን ብዬ ነው አትተኝም እኮ ግን ታስገድጅዋለሽ ለመንቃት። ውይ በጣም የማንቂያ ነገሮች እየወሰድኩ ኮካኮላውን፣ ቡናውን፣ ቸኮሌቱን እየወሰድኩ ነው የሚሄደው። ሶስት ቀንና ሌሊት ነው የሄድነው ባለፈው። እውነት ነው ሶስት ቀንና ሌሊት ውስጥ ተዋንያኑ መኪና ውስጥ ይተኛል፣ እንደውም የእንቅልፍ ጊዜ ያገኛል። እኔ ግን እንቅልፌን አልተኛም። እውነት ነው ግን መጨረስ አለብን በሶስት ቀን ያንን አካባቢ ያሉትን ትርኢቶች። እንደዛ ነው የሄድነው። አይ እኔ በአሁን በተመልካቾች ፊት እንግዲህ የምነግርሽ ጥንቃቄ ያስፈልጋል። አደጋ አለ፣ ስንት ነገር አለ፣ የማይመለሱ ነገሮች አሉና እሱን እንድታስቢ ነው። ሌላው ደግሞ አንድ ሰው የምነገረኝ ለሰርፕራይዝ አትመችም አለም ብሎ አቤት ሳስቸግ ታማኝ ነው መሰለኝ። ትጎረም ኩሪ ያለሽ አሉ ታውጣጫለሽ በቃ እንደው ምንም ምንድን ነው ምንም በዛ ላይ ከሌለኝ ጊዜ ላይ ደግሞ እኔ ሰርፕራይዝ ሊያደርጉ ሲታገሉ በቃ አድክሜ ነው ባካችሁ ተውኝ፣ ውስጤ ሞት፣ ለምን እንዴት መቼ በሚል በቃ አስቸግራቸዋል። እውነት ነው መቼም አትመቸንም ይላል። አዎ ታማኝም ይላል እነምስከረም ይላሉ። ልክ ነው፣ እውነት ነው። ግን አርገውኝ ያውቃሉ፣ ተሳክቶላቸውም ያውቃል። ብቻ ዛሬ እነዚህ ያንቺ የግል ነገሮች መነሳት አለባቸው ብዬ ስለማስብ አንሳው። በጣም በአንድ ጊዜ ደግሞ ስድስት ነገር ትሰማለች የሚሉ ነገርም ሰምቻለሁ። ለምሳሌ ሁለት አሁን አንድ እዚህ
እኔ አሁን ነገር እዚህ እያወራሁ ነው። እዛ እዚህ ካሜራ ባለሙያችን ሌላ ነገር ሲል፣ እዛም ጋር ሌላ ሰው ይሁን ነገር ሲያደርግ በአንድ ላይ ሁሉንም መስማት መስማት ብቻ አይደለም፣ ስድስት ነገር በአንድ ጊዜ ማድረጉ ቅድም ካለው ጋር እያያዛል። ምንድን ነው እየሰማው እየጻፍኩ የሚደረጉ ድርጊቶችን አካባቢን በሙሉ የመያዝ ነገር አለኝ። አሁን እንደሱ አይነት ነገር አለ እና እሸቱ ጥሩነህን ታውቀዋለህ፣ ወንጀል ድንቀሳሊ ነው። አዎ እዚህ የህፃናት አምባ ደግሞ ልጆቼን እኔ ለልጆች የሚደረግ ልጆች ላይ የሚፈስ ጉልበት ደስ ይለኛል። በፈቃደኝነት እየተመላለስኩ እዚህ የጥበብ ስራዎች ስራ ነበር። በሙዚቃም እንዲሰለጥኑ፣ በስዕልም እንዲሰለጥኑ፣ በግጥምም በቲያትርም ባለሙያ በመውሰድ አምባው ድረስ ትልቅ ስራዎች እናደርግ ነበር። የአምባው አስተዳደርም በጣም ፈቃደኛ ሆኖ ገንዘብ እያወጣ በእውነት በትልቅ ነገር የአምባው ህጻናት በዛ መልክ ነው ያደጉት። ዛሬ በዓለም ላይ ሲሄድ ደግሞ ንግስት የሚያደርጉኝ እናት ያሉኝ የሚያደርጉኝ ብዙ ልጆች አሉኝ እና ያኔ የህጻናት አምባ ልጆቼን ደግሞ ይሄ መጽሐፍ ማንበቤን ያውቃል። ያው ኖቭሉን ምኑን በሙሉ እጄ ላይ አስይዞኛል። የቲያትር ስክሪፕቶች አሉ፣ ማመን አትችልም። እጄን በመጽሐፍ ቆልሎታል። ከዛ ትልቅ ደግሞ ጆሮ ሰርቶልኛል ማለት ነው። እሸቱ ሲገልጸኝ ቆንጆ አርጎ ስሎኛል፣ ይህንኑ በሚመለከት ማለት ነው። አምስት ስድስት ነገር ጉዞ ሄደን ሰሜን አስመራ ጦር ሜዳ ሄደን ነበር። እኔ ፀሐዬ፣ እሱ እንንዋይ ሆነን ወጋየውም፣ ሌሎችም የዚህ የሰፈራ ጣቢያንም በሚመለከት ሰራዊቱም ጋር በሚመለከት ሰፈራን ለማስ እንትን ለማለት ፈቃደኛ እንዲሆን ህዝቡን ለማስተባበር በዛን ጊዜ ላይ ነው እንግዲህ ማታ የት እንደነበሩ ማን ጋር እንደነበሩ እነማምን እንደነበሩ በሙሉ ሰምቼ ጠዋት ሲሰሙት በዛ የተነሳ ነው ጆሮዬን ሰርቶልኝ እየተሰማች እንዴት አወቀች ይባል ነበር። እና እንደሱ አይነት ነገር አለ እውነት ነገር ነው። አሁን ስንመለስ የመጨረሻው ክፍል ነው። እዛ ላይ የማጠቃለያ አንዳንድ ነጥቦች እናወራለን። ግን በጣም ደስ ብሎኛል በምናደርገው ጨዋታ ሁሉ። የተወደዳችሁ የርዕዮት ተመልካቾች ሀሳቦቻችሁ ያስፈልጉናል፣ ጻፉልን። አብራችሁን ስላላችሁ እጅግ ደስ ይለናል። መልሰን እንመጣለን። የዛሬው እንግዳችን አርቲስት አለምፀሐይ ወዳጆ ናት። ወደ መጨረሻው ነገር ከመሄዴ በፊት ስዊዘርላንድ ለቲያትር ሄዳችሁ ሻንጣው ለብቻው ሄዶ ምንድን ነው የተፈጠረው? የሚደንቅ እኮ ነው። ምን ሆነ መሰለ፣ ስዊዘርላንድ ስንሄድ ዙሪክ ፕሮግራም ነበረን። የዙሪክ ትርኢታችን መቼም በጣም አስገራሚ ነው። ሻንጣ ጠፋብን፣ አልባሳቶቻችን አልመጡም። እሱ ብቻ አይደለም፣ ሁለቱ ተዋንያኖቼ አበባየውና ተስፋዬ ከኦክላንድና ከሳኖዜ ስለነበረ የሚመጡት የእነሱ ፍላይት በጀርመን መንኩል ሌላ ፍላይት ችግር ገጥሞን ነበረ። መቼም በጣም ወዳጄ የሆነው ሸዊት በዚህ በትራቭል በምናደርግበት ጊዜ በትኬት ቆረጣውም በመስመር ማስያዙም አንዳንድ ችግር ሲገጥመን እሱ ጋር ነው የምደውለው። እሱ ባይሆን ኖሮ እንደው በጊዜው በወቅቱም ዙሪክ ገብተው አብረን ልንሰራም የምንችልበት ሁኔታ አልነበረም። እጅግ በጣም ችግር ነበር። በዛን ወቅት ታማኝም ደግሞ ዝግጅቱ አብሮን የሚሳተፍ ባለሙያ ነው፣ እዚያ ይገኝ ነበረ። አሁን መስከረም ልብሱ አልመጣም። የታማኝን ልብስ ተውሶ ሱሪው ባጠረ መልኩ ነው ኮሜዲውን ሊሰራ የወጣው። ኮሜዲ ስለሆነ የኮሜዲ ችግር የለው። በዛ መልክ ነው። አውሮፕላን ላይ ግን እየሄድን እየተጓዝን አሁን ተስፋዬ ቢቀርስ ምጥ ጭንቅ አለ በእኛ መካከል እንወያያለን። አሁን ቴዎድሮስ ለገሰን ታውቀዋለህ፣ ከለሩም ጠይም ነው የምንሰራው። አንዱ አጭር ትንሽ ኤክስትራክት እንትን የጣይቱ አለች። ጣይቱ ከአንቶሎኒ ጋር የምታደርገው ንግግር አለ። እሱ ደግሞ ተስፋዬ ነው የሚጫወተው። እና እየመጡ ምን ይሉኛል፣ እንትና ቴዎድሮስ ይጫወተው ይሉኛል ማለት ነው። በኋላ ግን ገልብጠው ነው አለም ከቸገራት አይ ፀሐይ ያጠቆረው ጣሊያን እያለ አይቶ ፀሐይ የበላህ ጣሊያን እናገባ ትይዋለች እያሉ ባካችሁ አትቀልዱ ላለው ወይም ህንዱ እናርገው ከህንድ ጋር ተነጋግራለች ጣይቱ እያሉ በዛን አይነት መልክ በጣም እየሳቀን፣ ግን እኔ ምጥ ነበር። እውነቴን ነው ምልህ፣ ተስፋዬ ቢቀር መድረኩ በጣም ችግር እንደሚፈጥር ማመን እናርግ ብለን ነው። ለምን መስከረም በመድረክ የቲያትር ህግጋት የመታሰር ባህሪ የለውም። መስከረም እኔ እንግዲህ ከሃይ ስኩል ጀምሮ አግኝቼ ያወጣሁት የፈጠራ ልጄ ነው። የራሱ የሳቅና የቀልድ እንትኖች ላይ ድንቅ የሆነ ባለሙያ ነው። በመድረክ ቲያትር ግን ልሰርህ ስትለው ሊታሰር አይችልም። በጣም የሚገርም አይነት ነገር አለው። እሱን የታማኝንም አወራሃለሁ የእሱንም አለኝ። ግን መስከረም አንድ ጊዜ
እንደዚሁ ቴዎድሮስ ቀረብንና ዴንቨር ከተማ ነው። በጣም ትንሽ መስመር ደግሜ እየነገርኩት እንዲህ ነው የምትለው ከእንትና ተቀብለ ነው አባክሽ ተይኝ አንዴ ቲያትሩ አይቀርም ቴዲ ግን አልደረሰልንም አልመጣም እንደዚሁ ባሮፕላን ችግር ነው ግባ ተባለና ገባ ማለት ነው መስከረም በቀለ ገብቶ የራሱን መስመር ካለ በኋላ ጥሎን ወጣ እንዴ ዞር ስንል የለም እኛ ደግሞ ማለት አለብን እንደምንም አድርገን ሸፋፍነን ያ ቲያትር ወጣና እንዴ ምን ሆነህ ነው የወጣው ብለን እንጠይቀዋለን እንዴ የራሴን ካልኩ በኋላ ደግሞ ለምን ነው የምትፈልጉኝ እንደውም ያንንም ማለቴ እኔ ሆኜ ነው አይነት ብሎ እንደዛ አደረገና በቲያትር ስራዎች ውስጥ ያ ችግር ስላለ እኔ ምጥ ነበረኝ ለማለት ነው እነዚህን ጉዞ በመንሄድበት ሰዓት አንድ ጣይቱን ቲያትር በተመለከተ አንድ ቤተክርስቲያን ላይ ስራ ሲሰራ እንግዲህ መጨረሻ ላይ ሰው መጨብጨብ ጀምሮ ማለት ይጀምር ብሎ ልብሱ መረሳቱ ነው ወክሽ ከዛስ አንዴ የጣይቱ ልብስ ነው ጣይቱ ሌላ ሆና ልትወጣት ይችላል አንድ ትሪት እኮ ጸጉሩ ቁመናው አካሄዱ ድምጹ አልባሳቱ ነው እንግዲህ ያን ባህሪ የሚፈጥረው ከሁለት ደቂቃ በኋላ ተውኔቱ ሊጀምር ነው ነው እንግዲህ አይደል ሁኔታ እሺ እና ምንድነው መሰለ መድረኩ ላይ ሌሎች ሰዎች የተለያየ ነገር እያደረጉ እንዲቆዩ ማድረግ ነው እንጂ ያለኝ አጋጣሚ አልባሳቱን ሳላርግ ልተኩስ አውጥቼው ነው ደግሞ እኮ የራሴ ልብስ ነው የጣይቱ ተኮስኩ አረኩትና መታጠቢያ ቤቴ ላይ ሰቀየዋለሁ አሁን ሌሎች ነገሮች ፓክ አርጌ ሌሎችን ስራዎች ሰርቼ ነድቼ እዛ ስደርስ ያ ልብስ የለም እኔ ባየር ላይ ልብረር በምን ልብረር በዛ መኪና መቼም ሄዳ መጣች አልባል ደሞ ሩቅ ነው በጣም ሩቅ ነው ሚገርም ነበር እጄ መጣውና ለብሽ እንደገና ሰራው ቲያትሩ ሚደንቅ ነው እንደ መጨረሻ ነገር ሰው ምንድነው እስኪ ለምስጋና ደሞ ጊዜ መስጠት ያስፈልጋል መቼስ በዚህ ሁሉ ጊዜ በሰራሽባቸው ጊዜያት በሄድሽው መንገድ ሁሉ ለመስራት በተነሳሽባቸው ጉዳዮች ሁሉ ያንቺን ስራ ያገዙ ሰዎች አሉ እና ለምሳሌ እኔ ማተኮር የፈለኩት በጣም በዙሪያሽ የነበሩት ሰዎች ነገሮችን ለምሳሌ መክሊትሽን ቀድሞ ያዩልሽ አይዞሽ አበጀሽ ያሉሽ በመንገድሽ ሁሉ አብረውሽ የነበሩ ሰዎች ምስጋና መስጠት ያስፈልጋልና አንዳንዶቹን እኔ ማስታወስ ወዳለሁ ለምሳሌ ቀደምም በተወሰነ መንገድ አንስተሽዋል የመዝሙር መምህርሽን እና የቲያትርም እንዲሁም መምህርሽ የነበሩት አቶ መላኩ አሻግሬን አንቺ ራስሽ እንደምትጠሪው ጋሻ ኃይለ ጊዮርጊስ እና ደግሞ ምናልባት ምን ስሜት እንደሚፈጥርብሽ አላቅም ግን በህይወት የተለየሽ እና መጽሐፈሽ ላይ ደግሞ ሁለንተናዬ ነው ሁለንተናዬ ነበርክ ብለሽ የጻፍሽለት ባለቤትሽ ደጁም እንዲሁ እነዚህን አንስቻለሁ አንቺ መቀጠል ትችያለሽ ግን እንደው መነሳት አለባቸው እንደማጠቃለያ ብዬ ስለማስብ ነው አንደኛ ወንድሞቼም ጓደኞቼም ደግሞ ሰው የማይገባው ድረስ እስኪገርመው ድረስ ሁለቱም የትዳር ጓደኞቼ ያለኝ ግንኙነት የሚደንቅ አይነት ነው በጣም ወንድሞቼና ጓደኞቼ ናቸው እንዳልኩ ታደሰ ወርቁም ይሁን ደጀኔ በጣም ማመስገን ፈልጋለሁ ደጀኔ ገረመው ልጆቼም ጊዜያቸውን እየወሰዱባቸው እናትነት ጊዜያቸውን ያሳጣኋቸው ትውልድ ታደሰም አይናለም ደጀኔም በእውነት ተገቢ ምስጋና ይገባቸዋል ጋይ ጸጋዬ ደግሞ እንደ ሙያ አባት በየሄደበት ቦታ እሱ ቢኖር ኖሮ ይሄ ማዕከል እዚህም ደረጃ ቆሞ አይቀርም ነበር እውነቴን ነው መናገር በየሄደበት የጥበብ ማዕከል የሌለው ህብረተሰብ ምንም ነው ያለ የሚናገር እሱ ነበር እና እዚህ ከተማ ውስጥ አንድ የጥበብ ማዕከል መመስረት አለበት እና ያንን እሱ ነው ይገፋፋ የነበረ ነው እዚህ ደግሞ በሙያዬ ደረጃ እነ ተመስገንን በል እነ ቴዎድሮስን በል እነ ቲጂያውን ስንጠራቸው እነ መስከረም እነ ተክሌ እነ አለማየሁ ገብረሕይወት እነዚህ አይነት የሙያ ጓደኞቼ ልነግራ ለምደውኛውን ሰው መጀመሪያ ቁጣዬን ሲያቅ ብስጩነቴን ሲያቅ በርግጎ ሊጠፋ ይችላል እነዚህ ግን ተዋህዷቸው ቁጣዬም ብስጭቴም ተዋህዷቸው እንደገና መሳቂ አርገውታል አሁን እና እነሱን አይነቶቹ በቦርድ አባልነትም አብረውኝ ሲሰሩ እንደነ ሰለቦን እንደነ አዩ እንደነ አሉላ ደረጀ ጋዜጠኛው እንደ በኃይሉ በየኮሚቴው በጠራሁት ቦታዎች ላይ የሚገኙልኝ ሰዎች አሉ እነዚህ ባይኖሩ ምን ይውጠኝ ነበር እላለሁ በገንዘብና በጉልበት ጣይቱ ወደ 3 ቢሮ ነው አሁን የሚያካሂደው ዳመን ከፍለው
ህዝቡ የንግዱ ህብረተሰብ ተገቢ ያልሆነ ምንም ማያረግም አለ የሚያረጉት ጥቂቶቹ ግን ሊመሰገኑ ይገባቸዋል ጥበብ ገብቷቸው ግለሰቦች አሉ ከቤተሰቦቼ በእውነት ነው ማለት እዚህ ቅርብ ቤተሰቦች አሉ እንደነጋሽ አብርሃም እንደነሙልዬ እንደነጋ አለባቸው ያሉ ሰዎች በቅርቤ ያሉ ሚረዱኝ አባቴ ደግሞ ሌላው ሰው ነበር አባቴ አንደኛ ያስረከበኝ ውስጤ የጽሁፍና የጥበቡ ነገር ሚደንቅ ነበር አባቴ እንዴት አይነት የቋንቋ ሰው ነበር እሱም ራሱ ትልቅ ጉልበቴ ነበር በእውነት ለመናገርና እነዚህ ቤተሰቦችን ደግሞ በአጠቃላይ ላመሰግን ላደንቅ ፈልጋለሁ አይዞሽ የሚሉኝን ከርቀት አሁን ከአውሮፓ በለው ወይ ከአውስትራሊያ በል ከለንደን በል ከሌላ ሀገር ከአውት ኦፍ ስቴት ደግሞ እኔ አሁን ቴዎድሮስ ራይን ይዤ ሲሄድ የሚደንቀው ነገር በየከተማው ኡ የታግንቺ አንድ ነገር ባረኩ ደስ ይለኛል ብዬ ልነበር ብለው እንደ 3000 ብር 2000 ብር እጄ ላይ ለጣይቶ ይላኳሉ ድንገት ሰርግ ላይ አግኝቶ እጄ ላይ ስልክ ቁጥር አስመስሎ አጨምዶ 1000 ብር ይላከሰው አለ ተመልከት እዚህ ቆሜ ስለምነው ማረግ ሰውም አለ ግን እንደነዚህ አይነት ሰዎች አሉ ጠርቼም አላበቃቸው ጉልበቶች አሉኝ ከየከተማው ማመስገን አለብን ብዬ ነው እጅግ ማመስገን የሚገባንና እኔ ዘወትርም ደግሞ በጥያቄዎችም ላይ ሁልጊዜ እንደዛ ነው ማረግ ሚዲያው ደግሞ እንዲሁ ዓለም ፀሐይን ለማሞገስ ሳይሆን የተሰሩ ስራዎችን እያወጡ ነው እዚህ ይሄ ነገር እንዲደርስ የተደረገውና እንኳን ምስጋናቸው ወቀሳቸውን ስለሞድ ከመግቢያም ላይ እንዳልኩት ያሳድገናል ያሳድገናል ስለዚህ አሁን አንተን ደሞ ኢቤስ ከተመሰረተ ጀምሮ ሙነቴን ነው እያንዳንዱ የጣይቱ ስራዎች ልጃችን ራሱ ስሞን እዚሁን ስላለም እሱም እንደዛው ነው ግን ኢቤስም እንደ ድርጅትና እንደ ጣቢያነቱ ለሚያደርገው ነገር እና ሁሉንም እንዳመሰግንና የረሳውትም ቢሮ እንዳይቀየመኝ ግን እኔ መላ ኢትዮጵያ ህዝብ የሚሰጠኝ ፍቅር ራሱ ለኔ ጉልበቴ ነው በውይይታችን ደስ ተሰኘሽ ወይ እንደው በመጨረሻ ላይ እንግዶች እንጠይቃቸዋለን ሁሉ ጊዜ ያሰኛቸውን ሀሳብ እንዲሰጡ ነው ለመሻሻልም ለመታረምም ነው ደስ ተሰኝተሻል ወይ በጣም ነው ደስ ያለኝ ቴዲዬ በጣም ብቻ አሁንም ቤት አላሰጠኝም የግጥም ቤት ነው ይሄ ነገር የግጥም ቤት ነው የግጥም ቤት አዎ የቤት ስለሌላ የመንግስት ቤት እሱንማ ኢትዮጵያ ሄጄ ነው የምጠይቀው እንደ ውሃው ጋር ብያለሁ ባህር ዳር ውሃ አጠገብ ነው የምፈልገው በጣም ደስ ብሎኛል ከጊዜሽ እንደው ፈቅደሽ እዚህ ስቱዲዮ መጥተሽ እኔ መሰለ ውብ ጨዋታ በሁለት ሳምንት ስላደረግን በጣም ደስ ብሎኛል ሬዮት ሁሉ ጊዜ ከጎናችሁ ነው ከጣይቱ ጎን ነው አመሰግናለሁ እንግዲህ ክብሯትና ክብሯን ጨዋታው ይሄንን ይመስል ነበር ከአርቲስት ዓለም ፀሐይ ወዳጆ ጋር ያደረግነው በሚቀጥለው ሳምንት በሌላ ርዕሰ ጉዳይና እንግዳ እስክናገኛችሁ ቸሩን ሁሉ ተመኘን